አረ እባክሽ ቁርሱን ቶሎ በይ። ቤቶች ወይ ወይ እንግዳ መጣ ሳታገቢ በቃ ይበቃ። እንዳልኩ በዛ ሰዓት ማንንም ይገባል ተብሎ አይጠበቅም። ስትመጣ ግን ልትሞት እንደምትችል አታውቅም አለ። ህዝቡን አምኗል ደወልኩት ማለት ኪዳነ ምህረትን እንባው ቅር አለ መጣ ማለት ነው። የሚገርም መታወቂያ ያሳያችሁ እያልክ ስወራጭ ለካ ጥበቃው ቡድን ኃላፊ ይመለከተኝ። ኬት ነው የመጣሽው አለኝ። ከአዲስ አበባ መቼ አለኝ። አሁን እየታሰርክ አለኝ ማለት ታስር ያለው እንዴ አልኩት ማለት ነው። ዶክተር ደብረ ጽዮንን ካገኘሁት የመጀመሪያ ስራ የሚሆነው ነጠላ ማንጠፍ ነው። ነጠላ ለምን እንደምታነጥፈው? ልመና ነው። ስለ አንድነት፣ ስለ ፍቅር፣ ስለ ኢትዮጵያዊነት ስንዘምር ነው የከረም ነው። ግን አሁን እንደ በፊት እንሆናለን ይላሉ ማለት ነው።